የአውሮፓ ህብረት ህግ አውጪዎች የህብረቱን የተሻሻለ ስደት ህግ አጽድቀዋል ህጉ ያለ ፍቃድ ወደ አውሮፓ እየጎረፉ ባሉ በሺዎች የሚቆጠሩ ስደተኞች ጉዳይ ዙሪያ በአውሮፓ ህብረት አባል ሀገራት መካከል ያሉ ልዩነቶችን ይቀርፋል ተብሎ ተስፋ ተጥሎበታል ለስደተኞች ማን ሀላፊነቱን እና ስደተኞችን በመርዳት በኩል የአውሮፓ ህብረት አባል ሀገራት ግዴታዎች በደንቦቹና መመሪያዎቹ ማሻሻያዎች ውስጥ ተካተዋል የአውሮፓ ህብረት ፓርላማ በጉዳዩ ዙሪያ ምርጫ ሲያካሄድ በምክር ቤት የታደሙ ጥቂት ሰዎች ግን ስምምነቱ ገዳይ ነው ለምርጫው ድጋፋችን አንስጥ ሲሉ ተቃውሟል በቀጣይ የህብረቱ 27 አባል ሀገራት ለውጦቹ ከመተግበራቸው በፊት ይሁንታቸው መስጠት ይጠበቅባቸዋል የአውሮፓ ህብረት ፓርላማ ፕሬዚዳንት ታሪክ ተሰርቷል ሲሉ በኤክስ ማህበራዊ ትስስር ገጻቸው ጽፏል አዲስ ህግ የጥገኝነት ሂደትን ለማፋጠንና በህገ ወጥ መንገድ ወደ አውሮፓ የሚያመሩ ስደተኞች ወደ ሀገራቸው የሚመለሱበት ሁኔታ ለመጨመር ታላሚ ያደረገ ነው የአውሮፓ ህብረት አባል ሀገራት የጥገኝነት ጠያቄዎች ኃላፊነት እንዲጋሩም ያደርጋል ባሳልፍ ነው የአውሮፓውያኑ አመት 380 የሚጠጉ ሰዎች የአውሮፓ ህብረት አባል ሀገራት ድንበር በህገ ወጥ መንገድ አቋርጧል ይህም እንደ አውሮፓያን አቆጣጠር ከ2016 በኋላ ከፍ ተኛው ቁጥር ነው በዚህ ስምምነት መሰረት ዝቅተኛ ተቀባይነት የማግኘት ዕድል ያላቸው ጥገኝነት ጠያቂዎች ወደ አውሮፓ ህብረት አባል ሀገራት ግዛት ሳይገቡ ጉዳያቸው በፍጥነት መታየት እንዳለበት ነው ስደተኞች ከመግባታቸው በፊት ባሉ ሰባት ቀናት ውስጥ ጠንከር ያለ የማጣራት ሂደት ይደረግላቸዋል ይህም የመለየት የጤናና የደህንነት ፍተሻዎችን ይጨምራል ምንም አይነት የስደት ስምምነት ቢደረስም ሃንጋሪ በህገወጥ መንገድ የሚመጡ ስደተኞችን እንደማትቀበል አስታውቃለች የፖላንድ ይ ሚኒስተር ዶናልድ ሰስክ በበኩላቸው ጥገኝነት ጠያቄዎችን መቀበል ወይም ድንበር ላይ ለሚገኙ ሀገራት ገንዘብ መክፈል የሚለውን ሀሳብ ተቀባይነት የሌለው ብለውታል